መንግስት እንደ መንግስት ሲቋቋም ያንዳንዱ የሚተበቅበት ኃላፊነት አለ። ከታች ከቀበሌ ጀምሮ ዜጎች በትክክል በፍትሃዊነት እንዲተዳደሩ አድሉ እንዳይፈጸምባቸው በአስተዋይነት ሊመሩ የሚችሉ እንደራሴዎችን ቀበሌ ላይ ሲያቋቁም በትክክልም ሊሆን የሚችል ሰዎችን መመረጥ አለባቸው። ካሁን በፊት የነበረው ችግሮች ከቀበሌ ጀምሮ ስተከፍተኛ ደረጃ ስተፌደራል ደረጃ ያሉ መዋቅሮች ችግሮቹን እንደያዙ እንዳይቀጥሉ እነዚህን በአዲስ መዋቅር የማስተካከልና በሀገሪቱ የተሻለ በሰለጠነ ሰው የማደራጀት ስራ ይሰራል ብለን እንጠብቃለን። አሁን እየተደረገ ያለው ኢትዮጵያን በአገር ውስጥ ተላላኪዎችና በውጭ ጥላቶች አማካኝ ታፍርሶ አገር እንደ አገር እንዳትቀጥል የማድረግ ስራ እየተሰራ ስለሆነ ይሄንን የሚመክትና የተለያየ የመፍትያ አቅጣጫዎችን በመጠቀም አገር እንደ አገር እንድትቀጥል ስራ መስራት አለበት ይያስባሉ የሚቆቋመው መንግስት። ይሄ አዲስ የሚመሰረተው መንግስት ለቀጣይ ብሩ ተስፋ ይኖረናል ብለን እናስባለን። ለዚህም ነው ምርጫው በሰላማዊ በዲሞክራሲያዊ ምርጫ የተካሄደ አለምንም እንቅፋት ለቀጣይ ብሩ ነገር ኢትዮጵያ ታገኛለች አንድ እንሆናለን በሚል ነው። አሁንም ቢሆን እንጠብቀውም ይሄንን ነው። እንግዲህ ፓርላማውን ስናይ ካሁን በፊት ከነበሩት ፓርላማዎች የተሻለ በተለይ በውድድሩ ማይተናል ብዙ ምሁራን በዚህ ፓርላማ ገብተዋልኝ። እነዚህ ምሁራን ገብተው ቀጣይ የኢትዮጵያ ትልቅ ችግር የሆነውን ህገ መንግስት በተለይ አንቀጽ 39ን የማየትና የብሔር ብሔረሰቦችን ተሳትፎ የሚጠይቅ ኢትዮጵያን አንድ አድርጎ የሚያስቀጥል ህገ መንግስት ያያል በተሳትፎ ያሻሽላል የሚል ግምት አለኝ። የሚቆቋመው መንግስት በሁሉም የሀገራችን አካባቢዎች ዜጎች ለዜጎች የደህንነት እንዲሰማቸው ማድረግ መቻል አለበት ሰላምን ማስጠበቅ መቻል አለበት ብያስባለሁ። እንደዚህ ሲሆን አገር እንዳገር ልትራመድ ትችላለች ብየስለማስብ ማለት ነው። ለቀጣይ ማንንም ሰው መፈናቀል በብሔር ብሔረሰብ መከፋፈል ይበልልበት አንድ በመሆን እንትን ይመራል እቺን ሀገር ይመራታል ወደ ጥሩ እንትን መልሳታል ብያስባለሁ። መንግስት እዛ ሲገባ እነዚህን ተፎካካሪ ፓርቲዎች ከድሮ በተለየ አጋሪ የሐሳብ አዋጪ ብሎ ሊወስድ እንደሚችል አስባለሁ። ይሄ ከዚህ ወደ ኋላ ሊመለስ አይገባም እንደዚያም ብሎ ያስባል ብያል ወስድም የተሻለ ያነሱት ሐሳብ ወደ ፖሊሲ ወደ ተግባር ተቀይሮ ሊወጥ ሊያመጣ የሚችል ግባት የሚሆንበት የፖለቲካ ካልቸር እናያለን ብያስባለሁ። ከወጣቶች ስራ አጥነት አኳያም ትኩረት ሰጥቶ መሰራት አለበት ብያስባለሁ። አሁን በአገራችን ከፍተኛ የሆነ ከኮሌጅም ከዩኒቨርሲቲም ተማሪዎች እየተመረቁ ያለበት ሁኔታ ነው ያለው። ወደ ስራ የሚገባውን ስናየው ግን ዝቅተኛ ነው። ስለዚህ በቀጣይ አምራቹ ኃይል ወደ ስራ የሚገባበት ነገር ማመቻቸት አለበት። አሁን አገሪቱ ያለችበት ሁኔታ የህልውና ዘመቻ ነው። የህልውና ዘመቻ እንግዲህ ህወሓት ኢትዮጵያን ለማፍረስ የኢትዮጵያን ለማፍረስ መጀመሪያ አማራን አፈርሳለሁ ብሎ እየተንቀሳቀሰና ብዙ ግፍ በአማራ ህዝብ ላይ እየሰራ ያለበት ሁኔታ በመሆኑ በፍጥነት ቅድሚያ በመስጠት ጁንታውን ያለምንም ቅድሚያ ድርድር ጁንታውን በተባበረ ክንድ ደምስሶ ኢትዮጵያን እንደ ሀገር የሚያስቀጥል ስራ ይሰራል ብዬ አስባለሁ።